እንደምን አሁን የምንገኝበት ወቅት የኮቪድ-19 ወረርሽን ስርጭት በሀገራችን ከተከሰተበት ጊዜ ጀምሮ ከፍተኛ ደረጃ የደረሰበት ላይ ወቅት ነው የምንገኘው ሁላችንም እንደምናስታውሰው መጋቢት መጀመሪያ አካባቢ የተከሰተው ወረርሽኝ ወሩን ስናጠናቅቅ አምስት ያህል ሰዎች ብቻ የነበረ መሆኑን እናስታውሳለን ይሄ በአንድ ወር ውስጥ በሚያዚያ ማጠናቀቂያ ላይ ወደ 194 ሰዎችን ያጠቃ ሲሆን ስርጭቱም አዝጋሚ የሚባል ሁኔታ የሚታይበት ነበረ ይሁን እንጂ በያዝነው በግንቦት ወር በተለይም ደግሞ ባለፉት ሁለት ሳምንታት በከፍተኛ ደረጃ ስርጭቱ የጨመረ መሆኑን መረጃዎቻችን ያሳያሉ ከሚያዚያ ወር ብቻ ወስደን ብንመለከት በዚህ በሁለት ሳምንት ውስጥ ይልቁንም ደግሞ ባለፈው አንድ ሳምንት የተመዘገበው ቁጥር በሚያዚያ ወር ብቻ ከተመዘገበው በእጅጉ የላቀ ቁጥር ሆኖ ተገኝቷል ይሄም መረጃው የሚያሳየን ከመጋቢት ወር ወደ ሚያዚያ በመጣንበት ጊዜ ቁጥሩ እየጨመረ መሆኑን ከሚያዚያ ወር ወደ ግንቦት ከግንቦት ወርም ከመጀመሪያዎቹ ሳምንታት በዚህ በምንገኝበት ወቅት ቁጥሩ በከፍተኛ ደረጃ እየጨመረ መሆኑን ያሳየናል በተለይም በሁለቱ ሳምንታት የተመዘገበው ቁጥር ከፍተኛ በመሆኑ ሁላችንንም እያሳስበን እና የተረባረበ እንቅስቃሴ ውስጥ የተደራጀ ስራ ውስጥ በአዲስ መልኩ ካልገባን ወረርሽኙ ስርጭቱ በከፍተኛ ደረጃ የሚሄድ መሆኑንና ከፍተኛ ጉዳት ሊያደርስብን እንደሚችልም መረዳት ችለናል ይሄ መንግስትን በከፍተኛ ሁኔታ ያሳስበዋል ህዝባችንንም በከፍተኛ ሁኔታ ያሳስባል በተለይም ደግሞ በአካባቢ ደረጃ በሚወሰድበት ጊዜ ከጋምቤላ ብሔራዊ ክልላዊ መንግስት በስተቀር በሁሉም የአገራችን ክልሎች ወረርሽኙ ተስተውሏል በዝርዝር ስንመለከተው የቁጥሩ ከፍተኛነት የሚስተዋለው በአዲስ አበባ ከተማ አስተዳደር ነው በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተማዎች የወረርሽኙ ስፋት ታይቷል ከዛ በተረፈ ግን በተለይም በልደታ በአዲስ ከተማና በቦሌ ክፍለ ከተማዎች እንደ ቅደም ተከተላቸው ከፍተኛ ቁጥር ያላቸው ወረርሽኙ ያጠቃቸው ቫይረሱ የተገኘባቸው ወገኖች ተስተውለዋል አዲስ አበባ ሁላችንም ልንረዳ እንደምንችለው ማዕከላችን በመሆኗ ከፍተኛ የሰው ዝውውር ያለበት ከፍተኛ የህዝብ ቁጥር ያለበት ከአዲስ አበባ ወደ ተለያዩ የአገሪቱ አቅጣጫዎችና ከልዩ ልዩ ክልሎች ወደ አዲስ አበባ ያለው ጉዞም የህብረተሰብ ስርጭት እና ጉዞ ከፍተኛ በመሆኑ የወረርሽኙ ስርጭት ሊባባስና ከፍተኛ ጉዳት ሊያደርስ የሚችልም መሆኑ ግልጽ ነው ማለት ነው በዚህም ምክንያት መንግስት የአስቸኳይ ጊዜ አዋጁን አተገባበር እየተከታተለ የአስተምሮ ስራውን አጠናክሮ እየቀጠለ ህብረተሰቡና መንግስት በጉዳዩ ላይ በቅርበት መስራት ካልቻል አሁን ያለው አዝማሚያ ከዕለት ዕለት ያለው ጭማሪ ከፍተኛ በመሆኑ ጉዳቱን ከፍተኛ የሚያደርገው በመሆኑ የአስቸኳይ ጊዜ አዋጁን ድንጋጌዎች አንድ በመተባበር በመተባበርና በጋራ በመስራት ልንተገብራቸው ይገባል በዚህም ምክንያት በመንግስት በኩል የጸጥታ መዋቅሩ ከፍተኛ ስራ እየሰራ ነው ከጫፍ ጫፍ እየተነቃነቀ ነው ይሁን እንጂ በህብረተሰቡ ዘንድ በተከታታይ የምንናገረው የመዘናጋት እና ችላ የማለት ሁኔታ አሁንም እንደቀጠለ ነው ይሄ እና ጉዳዩን ችላ ማለት በዚሁ የሚቀጥል ከሆነና ማስተካከያ ካልተደረገበት ከፍተኛ ጉዳት ላይ ሊጥለን የሚችል መሆኑ በንድፈ ሐሳብ ብቻ ሳይሆን በተጨባጭ በተግባር እዚሁ ከምናያቸው ነገሮች ከሌሎች አገራት ሳይሆን በእኛው ሀገር ያለው ጭማሪ አስደንጋጭ በሆነ ሁኔታ መሄዱ በእጅጉ ያሳስባል በዛሬው ሁለት አሁን የምንነጋገረው አንድ ዜጎቻችን ቫይረሱ የተገኘባቸው ወቅት ላይ የሟቾች ቁጥርም ስድስት የደረሰበት ጊዜ ላይ ነው የምንገኘው ስለዚህ ይህንን ስንረዳ ቁልፍ የሚባሉ የአስቸኳይ ጊዜ አዋጁ ድንጋጌዎች ተተክሮ ሊሰራባቸው የሚገባ ነጥቦች ቦታዎች ተለይተዋል የመጀመሪያው የትራንስፖርት አካባቢ ነው ሁለተኛው የንግድ ስርዓታችን ነው ሶስተኛው የሃይማኖት ተቋማት አካባቢ ነው ከትራንስፖርት አገልግሎት ሰጪ ተቋማት አኳያ በእስካሁን ድረስ በጸጥታ መዋቅሩ በህብረተሰቡም ትብብር በርካታ የማስተማሪያ እና እርምጃ የመውሰጃ ተግባራት ተከናውነዋል። በዚህም ትርፍ በመጫን ከታሪፍ በላይ በማስከፈል የአገልግሎት አሰጣጥን በማስተጓጎል እና በምሽት ጉዞ በመሰማራት በትራንስፖርቱ ዘርፍ ብቻ ከ35000 በላይ ዜጎች ተጠያቂ ሆነዋል በንግድ ስርዓቱም እንደዚሁ የአላግባብ ዋጋ በመጨመር የቁሳቁስ እና ሸቀጦችን በመደበቅ እና ልዩ ልዩ ህገወጥ ንግድ ተግባራት ላይ በመሳተፍ ሺ በላይ ዜጎች ተጠያቂ ሆነዋል ስለዚህ እነዚህን ተጠያቂነቶች አጠናክሮ በመቀጠል የማስተማር ስራውንና ህግ የማስከበር ስራውን አመጋግቦና አጎራርሶ በማስኬድ መንግስት አቅሙ የፈቀደው ሁሉ በማድረግ ላይ ይገኛል ከሃይማኖት ተቋማት አኳያም በአስቸኳይ ጊዜ አዋጁ እንደተቀመጠ ሁሉ የሃይማኖት ተቋማት ባስተምሮም ህግን በማክበርም በማስከበርም ግንባር ቀደም ሚና ሲጫወቱ ቆይተዋል ይሁን እንጂ በዚህ ዘርፍም ወደ 380 ያህል ሰዎች ህግ በመተላለፋቸው ተጠያቂ እንዲሆኑ ተደርጓል በአጠቃላይ በመላገሪቱ በሃይማኖት ተቋማት የሚነሱትን ጥያቄዎች በተለያየ ጊዜ መንግስት ምላሽ እየሰጠ ተባብሮም እየሰራ በሁዳዴ ጾምም በትንሣኤ ወቅትም በረመዳን ጾምም በኢድ ወቅትም ሚዲያዎች በአስተምሮም በጸሎትም መልእክት በማስተላለፍም ከፍተኛ ሚና እንዲጫወቱ ተደርጓል ይህ እንደተጠበቀ ሆኖ አሁንም አንዳንድ ጥያቄዎች በመኖራቸው በተለይም ከስርዓተ ተክሊል ጋር በተያያዘ ከቁርባን ጋር በተያያዘ ከክርስትና ጥምቀት ጋር በተያያዘ ውይይት የሚጠይቁ መግባባት የሚጠይቁ ጉዳዮች እንዳሉ በማመን ውይይት የሚጠይቁትን መግባባት የሚጠይቁትን እና በመነጋገር በመፍታት ህግ የማስከበር ስራ የግድ የሚሉትን ህግ በማስከበር ተናቦና ተግባብቶ መስራት እንደሚገባ መንግስት ስለሚያምን እነዚህ ሁኑ ተግባራት አተናክሮ የሚቀጥል ይሆናል ይሁን እንጂ የትራንስፖርት ተቋማትም የንግድ ስርዓቱም የሃይማኖት ተቋማትም መንግስት ከሚያስቀምጣቸው አቅጣጫዎች ጎን ለጎን የሚመለከታቸውን ደንበኞቻቸውና ምዕመናንን ከጥቃት ከጉዳት ከአደጋ መታደግ ስለሚገባቸው እነዚህ ተቋማትም እንደ ቀድሞ ሁሉ በጋራና በመተባበር አብረን እንድንሰራ ጥሪያችንን በዚህ አጋጣሚ እናስተላልፋለን የጸጥታ መዋቅራችን በሀገር በመሀል ሀገርም በድንበር አካባቢም 24 ሰዓት ሙሉ በተጠንቀቆሞ ስራዎችን እየሰራ ይገኛል ምንም እንኳን የጸጥታ መዋቅሩ በየደረጃው ያለው በየአካባቢው ያለው በተባበረና በተቀናጀ ሁኔታ የሚሰራ ቢሆንም ህብረተሰቡ ካልተባበረ ህብረተሰቡ ካላገዘ ህብረተሰቡ ካልደገፈ የጸጥታ መዋቅሩ እንቅስቃሴ ብቻ ስኬታማ ሊያደርገን አይችልም የወረርሽኙን ስርጭትም ሊገታና ከፍተኛ ጉዳት እንዳይደርስብን ለማድረግ አይችልም የጸጥታ መዋቅሩ የጸጥታ ማስከበር የህግ ማስከበር ስራውን ለመስራት ትልቁ ክንዱና አጋሩ ዋነኛው ባለቤት ህብረተሰቡ ነው ህብረተሰቡ ይህንን በመገንዘብ የሚያደርገው ርብርብ የሚያደርገው ትብብር እንደ ተጠበቀ ሆኖ ጉድለቶች በሚታዩበት ጊዜም አንዳንድ አካባቢዎች የሚሰጠው ጥቆማና ለጸጥታ መዋቅራችን የሚደረገው ድጋፍ እውቅናና ምስጋና ሊቸረው ይገባል ይሁን እንጂ አሁንም ቢሆን ከፍተኛ ጉድለቶች ያሉ በመሆኑ ክፍተቶች ያሉ በመሆኑ ወረርሽኙ በዚህ መጠን እየተስፋፋ እኛ ተደፋፍረን ሳንነጋገር ተባብረን ሳንሰራ በመቅረታችን ሌሎች አገራት በመዘናጋት የደረሰባቸው ጉዳት አስተምሮን ካልታቀብንና ካልተባበርን በእኛ ከተከሰተ በኋላ የምናደርገው ጥረት ሁሉ ዋጋ ያስከፍለናል ስለዚህ ዋጋ ከመክፈላችን በፊት በጋራ ተባብረንና ተረዳርተን ይህን ጊዜ እንድናልፈው የጸጥታ መዋቅራችንንም መደገፍና ማገዝ አስፈላጊ መሆኑ እናምናለን በድንበር አካባቢ በሁሉም የድንበር አካባቢዎች ያለውን የሰዎች እንቅስቃሴ ዜጎች አገራቸው ነውና ወደ አገራቸው መግባታቸው ተገቢ ነው ትክክል ነው ነገር ግን ወደ አገራቸው በሚገቡበት ጊዜ በጤናም ይሁን በአስቸኳይ ጊዜ አዋጁ የተቀመጡትን ደንቦች አዋጆች አሰራሮችና መመሪያዎች ጠብቀው በማቆያ ቦታዎች ሊቆዩ የሚገባቸውን ጊዜ ጠብቀው ቆይተው እና ራሳቸውም ተጠብቀው ህብረተሰባቸውንም ለአደጋ እንዳይጥሉ በሚያስችል አግባብ መሆን ስላለበት ይኸው ይደረጋል ይሄንንም ህብረተሰቡ ልዩ ልዩ ጥቆማዎችን በመስጠት በመተባበር ለ ጸጥታ መዋቅራችን አጋርነቱን እያሳየ ይገኛል ይሄው ተጠናቅሮ መቀጠል አለበት እንላለን ከዚህም ባሻገር ህብረተሰቡ መንግስት ያደረገውን ጥሪ በመቀበል በውጭም በአገር ውስጥም ያሉት ወገኖቻችን እስካሁን ድረስ ከሁለት ቢሊዮን በላይ የሚደርስ ገንዘብ በተለያየ አግባብ ድጋፍ ያደረጉ ከመሆኑም በላይ በጾመ ሁዳዴ በትንሣኤ በዓል በረመዳን ጾም እንደዚሁም በኢድ ወቅት ከፍተኛ የመተጋገዝና የመረዳዳት አብሮ ይሄንን የፈተና ወቅት የማለፍ ተጨባጭ እንቅስቃሴና ተግባር ያደረገ በመሆኑ የሀገራችን ህዝብ በዚህ አጋጣሚ ላደረገው ትብብር እውቅና በመስጠት ምስጋና በማቅረብ የሚቀጥለው ጊዜም ቢሆን የበለጠ ምንተባበርበት ምንተጋገዝበት ያለው ለሌለው ድጋፍ የሚያደርግበት ወቅት በመሆኑ መተባበር እና መደጋገፍ አንዱ ለሌላው የመድረስ የቆየ ባህላችንን አጠናክረን መቀጠል ይገባናል ይህንን መደጋገፋችንን አጠናክረን በመቀጠል ከምንም በላይ ግን አሁን በዚህ ሰሞን የታየውን ከፍተኛ የስርጭት ሁኔታ ለመግታት ከፍተኛ ጥንቃቄ ከፍተኛ ርብርብ እና መደማመጥ የሚጠይቅበት ወቅት ላይ ስለምንገኝ ይህንን ወቅት የመረዳት ያለብን አሁን ወረርሽኙ በአዲስ አበባ በከፍተኛ ደረጃ ታየ እንጂ ነገ ከነገ ወዲያ በሚቀጥሉት ሳምንታትና ወራት ምን ሊሆን እንደሚችል ማናችንም እርግጠኛ ሆነን መናገር ስለማንችል እርግጠኛ መሆን የምንችለው ራሳችን ስለመጠንቀቃችን ስለመደማመጣችን ህግና ስርዓትን ስለማክበራችን መሆን ስላለበት ሁላችንም በደንቡና በአዋጁ መሰረት የተቀመጡትን ድንጋጌዎች በማክበር በመደማመጥ ይህን የፈተና ጊዜ እንድናልፍ ሁላችንም የበኩላችንን እንድንወጣ በዚህ አጋጣሚ ጥሪ ማስተላለፍ ወዳለሁ አመሰግናለሁ